እግዚአብሔር አስጥሎ አይጠጣም። እግዚአብሔርም ይላ ዘፍጥረት ምዕራፍ 12 ስንከፍት እንደዚህ ይላ እግዚአብሔርም አብርሃምን አለው ምን አለ ከአገር ከዘመዶች ከአባትህም ቤት ተለይተህ እኔ ወደማሳይ ምድር ውጣ። ወገኖች መለየት የሚባል ነገር አለ። እግዚአብሔር ለጥሪው ሲፈልገን መለየት የሚባል ነገር አለ። ስለ ጥሪ ሳውራ ሁለት አይነት ጥሪ አለ። አንደኛው እግዚአብሔር በደህንነት በልጁ በኢየሱስ ክርስቶስ በኩል ሰዎችን ሁሉ ለመዳን ጠርቷል። ይሄ የደህንነት ጥሪ ይባላል። ሁሉም ሰው ዓለምን ሁሉ በክርስቶስ መጠቅለል ነው አይደል? የእግዚአብሔር ዓላማው ያ። ስለዚህ ሁሉም ሰው ለደህንነት ተጠርቷል። ሁለተኛው ጥሪ ግን ስፔሻል ጥሪ፣ ልዩ ጥሪ ነው። እግዚአብሔር ለዓላማው የሚጠራቸው ሰዎች አሉ። ለዚህ ነው መጽሐፍ ቅዱስ የተጠሩ ብዙዎች ናቸው፣ የተመረጡ ግን ጥቂቶች ናቸው። ለምሳሌ ሰርግ ላይ ስንሄድ ታዳሚ አለ፣ ተጋባዥ አለ፣ ከዛስ ሚዜዎች አሉ፣ ሙሽራ አለ። እግዚአብሔር ለዓላማው ለስራው የራሱን ስራ ሊያደርግባቸው ለትውልድ መፍትሄ ሊያደርጋቸው ምድሪቱን እንዲታደጉ ሊያደርጋቸው በዘመናት መሀል እግዚአብሔር ሰው ይጠራል። ወገኖቼ ሲጠራ ግን አንድ ታላቅ ሰው አየ። የአብርሃም የተባለን ሰው እግዚአብሔር የመጀመሪያው ለጥሪ ሲለየው እንደዚያ ነው፣ ከአገር ከቤተሰብህ ከአባትህ ቤት ተለይተህ ውጣ። ካደገበት ከኖረበት ከሚታወቅበት እትብቱ በእኛ አማርኛ እትብቱ ከተቆረጠበት ከተላመደው ከሚያውቀው ቤተሰብ መካከል ምን በላለው ውጣ። በጣም ይከብዳል ወገኖቼ። ሰው ከሚያውቀው ነገር ተለይቶ አዲስ ነገር ማወቅ በጣም ይከብዳል። እግዚአብሔር ግን ለዓላማው ሲጠራው እንደዚህ አለ፣ በተምታታ ነገር መካከል አይደለም ተለይተህ ውጣ። ከሚያውቀው ከቄው ከሚያውቀው ከአባቱ ቤት እግዚአብሔር ምን አለው? ተለይተህ ቁልፍ ነገር ተናገረው። ውጣ ብቻ አይደለም ያለው፣ እኔ ወደማሳይ። አሁን ሁለት ነገር በዚህ ዘመን ያለን ሰዎች ትንሽ ተምታቶብናል። ውጣ የሚለውን ድምፅ ብቻ እንሰማና እንወጣለን፣ ወዴት የሚለውን ግን አንጠይቅም። እግዚአብሔር ሲያይልህ የሚያየው የነገሩን የቦታውን ማማር ሳይሆን እግዚአብሔር የሚያየው በዛ ስፍራ ሊሰራ ያሰበውን ዓላማውን። ውጣ ካለው በኋላ እግዚአብሔር እንዲህ አለው፣ መርህ አለው። ብዙዎቻችን መልካም መልካሙን ከእግዚአብሔር እጅ መቀበል እንፈልጋለን፣ ግን እግዚአብሔር ከኛ የሚፈልገውን ያንን መሆን አንፈልግም። በረከቱን እንፈልገዋለን፣ ታላቅ ህዝብ መሆን እንፈልጋለን። ነገር ግን ከዛ በፊት አንድ ሂደት አለው። እሱ ምንድነው? ተለይቶ መውጣት ነው። ስለ መለየት ሳወራ የማወራችሁ ዛሬ ሻንጣችሁን ይዛችሁ ካደጋችሁበት ቤት ውጡ እያልኩ አይደለም፣ ከምታውቁት አገርም ውጡ እያልኩ አይደለም። ኖርማሊ እግዚአብሔር ከማይፈልገው እግዚአብሔር ከማይወደው እናንተ ግን አለሁበት፣ አደግኩበት፣ ኖሬበታለሁ፣ መላቀቅ አልችልም ከምትሉበት በጌታ በኢየሱስ ስም ዛሬ መለየት ይሆንልናል፣ መለየት ይሆንልሻል። እንደውም የመጽሐፍ ቅዱስ አዋቂዎች ሲናገሩ እንደዚህ ይላሉ፣ አብርሃም የአብርሃም ቤተሰብ ውስጥ ጣዖት የሆነ ነገር ነበር፣ የሚመለክ ነገር ነበር። እግዚአብሔር ውጣ ሲለው አንድም እርምጃ እንዲወስድ የፈለገው ከሚመለከው ከበዓል አምልኮ መካከል ውጣ ሊለው ፈልጓል። ምክንያቱም እግዚአብሔር አምላክ ነው። እግዚአብሔር መዳበል አይፈልግም። እግዚአብሔር ብቻውን የሚመለክ አምላክ። ዛሬ እኮ ብዙዎቻችን አደባባይ ላይ አላመለክነውም እንጂ አምላክ የሆነብን ነገር በህይወታችን አለ። እንደ ጣዖት ቤታችን ሰርተን አልሰገድንለትም እንጂ ከእግዚአብሔር የበለጠብን ብዙ ነገር አለ። እግዚአብሔር ቤታችን ሲገባ ሰዓታችንን የበላ፣ ሊያወራን ሲፈልግ ጊዜያችንን የበላ፣ ዘመናችንን የበላ። ተለይተ ውጣ ሲል አዎ ተለይቻለሁ፣ ወጥቻለሁ፣ እያገለገልኩ ነው አይደለም። እግዚአብሔር ሊለይ ሲፈልግ ስጋ የስጋ ዘመድ አይደል? እኔ አባት ማለት ስጋ ነው፣ የደም ንክኪ አለው። እግዚአብሔር ልክ እንደዚህ ከተዛመዳችሁ አብሯችሁ ለረጅም ጊዜ ካደገ ከቆየ ነገር ዛሬ ማታ በኢየሱስም ይለያችኋል። አንድ ሰው እያሉ ገደል ጫፍ ላይ ደረሰና ሊወርቅ ሆነ አሉ። እንግዲህ ብዙ አላቅም እና አንድ ትንሽዬ ሳር ይዞ እግዚአብሔር እርዳኝ አለ። እግዚአብሔርም ወደሱ መጣና እሺ ልርዳህ፣ ያስከውን እንጨት ያስከውን ሳር ልቀቀው አለ። ሰውየው እንዴት ይልቀቀው? የእግዚአብሔርን ይስማ፣ ከለቀቀው ሊወድቅ ነው። እግዚአብሔር ደግሞ ደባል መሆን አይፈልግም። ከታመንከው ባዶ እጅህን ይላችሁ። እግዚአብሔር ይረዳኛል ብላችሁ በአረብ ሀገር ላላችሁ እህትና ወንድሞቼ፣ በውጭ የምትኖሩ እዚሁ ምድር ያላችሁ እግዚአብሔር ለዓላማው ከቀያችሁ ከአገራችሁ ከአባታችሁ ቤት የለያችሁ ነገር ግን አሁን ያላችሁበት ነገር ፍሬ የማይሰጥ የመሰላችሁ፣ እግዚአብሔር እንደዚህ ይለኛል፣ እኔ አስጥዬ አልጥልህም፣ እኔ አስጥዬ አልጥልሽም። ስለ ስሜ ያሳየኸው ፍቅር አያለው፣ ስለ ስሜ የከፈልሽን ዋጋ አያለው። ነገሮች የሚሆኑ ባይመስሉም እግዚአብሔር እኔ ታማኝ ነኝ። እኔ እግዚአብሔር እንደተናገርኩት እንደ አፌ ቃል እመጣለሁ። ምልክት እየጠየክበት ባለኸው ጉዳይ እግዚአብሔር ካንተ ጋር እንደቆመ ማየት እፈልጋለሁ ብለህ አንተ ራስህ በራስህ ህይወት ተወራርደሃል። አሜን። ጀመር በቃሉ ጌታ ነው፣ በቃሉ ተናግሯል። እግዚአብሔር አስጥሎ አይጥልም።